ሐረማያ ዩኒቨርሲቲ በመስራው ክፍል ከአዲስ አበባ በ506 ኪሎ ሜትር ርቀት ላይ የሚገኝ ቀደምት ከሚባሉ ዩኒቨርሲቲዎች ውስጥ አንዱ ነው። ሐረማያ ዩኒቨርሲቲ እንደ ኢትዮጵያን ካሌንደር በ1954 በእርሻ ትምህርት ዘርፍ የተመሰረተ ሲሆን ቀስ በቀስ ወደ ሌሎች የትምህርት ዘርፎች በመስፋፋት በትምህርት ጥራትም እንዲሁም ብቁ የሆኑ ተማሪዎችን አስመርቆ በተለያዩ የስራ ዘርፎች እንዲሰማሩ የረዳ ትልቅ ተቋም ነው። ደግሞ የጀግናው ባለብዙ የሚያዘርፍ ባለቤት የሆነው የአጫሉ እንዴሳ መታሰቢያ ፓርክ ሲሆን ገና በመሰራት ላይ የሚገኝና ለወደፊቱም በይፋ ተመርቆ ለተማሪዎች አገልግሎት የሚሰጥ ትልቅ ስፍራ ነው። የሐረማያ ዩኒቨርሲቲ የሚገኝ አዲሱ አስተዳደር ሲሆን በውስጡ ብዙ የስራ ክፍሎችን የሚያስተዳድር እጅግ አስፈላጊና የግቢው ዋና አካል ነው። ሐረማያ ዩኒቨርሲቲ የሚገኝ ክሊኒክ ሲሆን በተለያየ ምክንያት የጤና እክል ለሚገጥማቸው የመጀመሪያ እርዳታ የሚያገኙበት ቦታ ሲሆን ሰፊ አገልግሎቶችንም በውስጡ ይሰጣል። ይህ ደግሞ ሐረማያ ዩኒቨርሲቲ የሚገኝ ሜል ላይብራሪ ነው። ለተማሪዎች ትልቅ ግልጋሎት የሚሰጥና በትምህርታቸው ስኬታማ እንዲሆኑ የሚያግዝ ስፍራ ነው።
በሃረማያ ዩኒቨርሲቲ የሚገኘው ስታዲየም በይበልጥ የሚሰራው በታዳጊዎችና በወጣቶች ላይ ሲሆን ይህም ለነገ ኢትዮጵያ በተለያዩ የስፖርት ዘርፍ ትልቅ አስተዋጽኦ የሚያበረክት ለሃረማያ ዋና የሆነና አንዱ አካል ነው። የዋና ቦታ እጅግ ላይን የሚስብና ራስን ለማዝናናት እንዲሁም ዋና ሱስ የሆነባቸው ብዙ ርቀት ሳይጓዙ እዛው በግቢያቸው ውስጥ የሚያገኙት ትልቅ የመዝናኛ ስፍራ ነው። ቀሎው በሚል ሲያም የሚጣራው አዳራሽ በስፋቱ በውበቱም የማይታማ ሲሆን ለተለያዩ ትልልቅ ትምህርት ነክ ስብሰባዎችና በተለያዩ የትምህርት ዘርፍ የሚመረቁ ተመራቂ ተማሪዎች ፕሮግራም የሚዘጋጅበት ቦታ ነው። እንዲሁም አካባቢው በአረንጓዴ እጽዋት የተከበበ ሲሆን ላይ እጅግ ማራኪ ነው። ማስተርስ አካባቢ የምትገኘው አቀየው መኪና አቅጣጫ መጠቆሚያ ሆና ከቀረች ዘመናትን አስቆጥራለች። ተማሪዎችም ማስተር ስጋ ብለው ከመናገር ይልቅ ቀየው መኪና ጋር ነኝ ማለት ይቀናቸዋል። ይህ ደግሞ በሃረማያ ዩኒቨርሲቲ ውስጥ ራሬ በሚል ልዩ ስም በሚጠራ ቦታ የሚገኝ ችግኝ ጣቢያ ሲሆን የተለያዩ ፍራፍሬዎች ችግኞች እንደ ዘይቱና ሙዝ ፓፓያ የመሳሰሉትን የሚያስገኝልን ቦታ ነው። በዚህ ቦታ የተለያዩ የከብት ዝርያዎች ያዘ ሲሆን ጤነታቸውም ጽዳታቸውም በየጊዜው ክትትል የሚያገኙና እንዲሁም በወተት በስጋ በተለያዩ የቀዳ ውጤቶች ገበያ ማስገኘት የላቀ ጥቅም ያለው ቦታ ነው። ይህ ደግሞ ፍሬሽ ተማሪዎች የሚገቡበት ዶርም ሲሆን ለካፌውም ለክላሱም ለሌላው ዶርም በተሻለ ለነሱ ቅርብ ነው።